ማለት በህይወቱ ሽፍርና ፍቅር ማለት በፀሐያማ ቀናት እጅ ለእጅ ፀሐያማ ቀናት እጅ ለእጅ ተያይዞ ሜዳ ላይ መሮጥ ብቻ አይደለም። ፍቅር ማለት በህይወቱ ሽፍርና ፍቅር ማለት በፀሐያማ ቀናት እጅ ለእጅ ተያይዞ ሜዳ ላይ መሮጥ ብቻ አይደለም። ፍቅር ማለት በህይወቱ ሽፍርና በጨለማ ቀናት ውስጥ ማዕበሉ ሊያጠፋው የማይችል ብርሃን ሆኖ ለአንዱ ሌላኛው መሰረት የሚሆንበት ጽናት ነው። እውነተኛ ፍቅር መስታወት ነው። ድክመትሽን ሳይደበቅ የሚያሳይሽ ግን ደግሞ በዛው ድክመትሽ ውስጥ ሌላ ማንም ሊያየው የማይችለውን ውበት ፈልጎ የሚያገኝ ነው። ፍቅር ማለት በአንድ ሰው መኖር ውስጥ የራስን ሰላም የራስን ቤት ማግኘት ነው። ያለ ሰው ዓለም ጎደሎ እንደሆነ ስትረዳ፣ ያለ እሷ ድምጽ ቀን ትርጉም አጥቶ ጨለማ እንደሚሆንበት ሲሰማ ያኔ ፍቅርን አግኝተኸዋል። ፍቅር ሌላው ግማሽ ሳይሆን አንተን ሙሉ የሚያደርግህ የህይወት እስትንፋስህ ነው። አንዳንዴ ፍቅር በትዕግስት ውስጥ ይፈትናል፣ በናፍቆት እሳት ውስጥ ይበስላል። ርቀት ሊያጠፋው የማይችለው ጊዜ የማይለውጠውና የክህደት ንፋስ የማይደፍረው ፍቅር እሱ ነው የህይወት ትልቁ ስኬት። ፍቅር ማለት በምትወደው ሰው አይን ውስጥ የራስህን ደስታ ማየት ነው። እሷ ሲከፋት የሚከፋ፣ እሷ ስትስቅ ዓለም የምትበራ ከሆነ አንተ የፍቅርን ቋንቋ ተምረሃል። በዚህ በዝባዣና በቁስ በናወዘ ዓለም ውስጥ ከልብ የሚወድህና ለነፍስህ የሚጨነቅ አንድ ሰው ማግኘት ከምንም በላይ ትልቅ እድለኝነት ነው። ታዲያ ፍቅር እንደ አበባ ነው። ፍቅር ካልተንከባከቡት ይረግፋል፣ ካልኮተኮቱት ይደርቃል። እናማ የሚወድህን ሰው ስታገኝ እንደ ውድ እንቁ ጠብቀው። ክብርህን ሰጥተህ እውነተኝነትህን አክለህ በታማኝነት አጥራጥረህ ያዘው። ምክንያቱም ከሞት በኋላ የሚተርፈው ከጊዜ በላይ የሚዘልቅ ብቸኛው ሀብት ፍቅር ብቻ ስለሆነ። በናፍቆት እሳት ውስጥ ይበስላል። ርቀት ሊያጠፋው የማይችለው ጊዜ የማይለውጠውና የክህደት ንፋስ የማይደፍረው ፍቅር እሱ ነው የህይወት ትልቁ ስኬት። ፍቅር ማለት በምትወደው ሰው አይን ውስጥ የራስህን ደስታ ማየት ነው። እሷ ሲከፋት የሚከፋ፣ እሷ ስትስቅ ዓለም የምትበራ ከሆነ አንተ የፍቅርን ቋንቋ ተምረሃል። በዚህ በዝባዣና በቁስ በናወዘ ዓለም ውስጥ ከልብ የሚወድህና ለነፍስህ የሚጨነቅ አንድ ሰው ማግኘት ከምንም በላይ ትልቅ እድለኝነት ነው። ታዲያ ፍቅር እንደ አበባ ነው። ፍቅር ካልተንከባከቡት ይረግፋል፣ ካልኮተኮቱት ይደርቃል። እናማ የሚወድ ነው የህይወት ትልቁ ስኬት። ፍቅር ማለት በምትወደው ሰው አይን ውስጥ የራስህን ደስታ ማየት ነው። እሷ ሲከፋት የሚከፋ፣ እሷ ስትስቅ ዓለም የምትበራ ከሆነ አንተ የፍቅርን ቋንቋ ተምረሃል። በዚህ በዝባዣና በቁስ በናወዘ ዓለም ውስጥ ከልብ የሚወድህና ለነፍስህ የሚጨነቅ አንድ ሰው ማግኘት ከምንም በላይ ትልቅ እድለኝነት ነው። ታዲያ ፍቅር እንደ አበባ ነው። ፍቅር ካልተንከባከቡት ይረግፋል፣ ካልኮተኮቱት ይደርቃል። እናማ የሚወድህን ሰው ስታገኝ እንደ ውድ እንቁ ጠብቀው። ክብርህን ሰጥተህ እውነተኝነትህን አክለህ በታማኝነት አጥራጥረህ ያዘው። ምክንያቱም ከሞት በኋላ